سلام يا يسوس نو يسوس يا يسوس سلام يا جمرة يا يسوس امباله يا يسوس مدان يلي ايش ما تستطيع سالم ناقي زينات تجل انت زم بلس تناغره ما استلالف تناغره ما استلالف هاي طيب ايش شايلك ايش شايلك ايش شايلك انا مايك بيز نورو سطو نبره ኢየሱስ አምላክ አይደለም ኢየሱስ ሰው ነው በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁ ሰው ልትገሉ ትፈልጋላችሁ ብሏል ኢየሱስ ሰው ነው ኢየሱስ ነብይ ነው ሰው ነው የሰው ልጅ ነው ከማርያም አንደበት አብራክ ነው የተገኘው የፈጣሪ ልጅ አይደለም ፈጣሪም አይደለም እሱ አይሰማም ስለማይሰማ አንተም ራስህ ለሌሎች መልእክት ማስተላለፍ አይሰማም ይሻላል ተው እኔ መልእክት እያስተላለፍኩ ነው የሱን እየሰማው ምላሽ እየሰጣው ነው እያስተላለፍኩ ሁሉ ቢታዘበው እሱ ማለት ነው ኢየሱስ ብቻ ነው ስለ ኢየሱስ ክርስቶስ መማር የፈለገ እስልምና ላይ ይምጣና ይማር ከእስላም ሌላ ኢየሱስን የሰበከ ማንም የለም ማይክሮፎን ስለያስካረለም ኢየሱስ ነብይ ነው ሰው ነው ማንንም አላዳነም ኢየሱስ በኢየሱስ የሚድን ማንም የለም የነብዩ መሐመድን መንገድ ከተከተልክ ኢየሱስን ታውቃለህ ነብዩ መሐመድን ካላመንክ ኢየሱስን አታውቅም ኢየሱስ ክርስቶስ ሙስሊም ነው ኢየሱስ ክርስቶስ እናቲቱ ሙስሊም ናት ሁለቱም የተላኩት ለተአምራት ለዓለማት እዝነት ተደርጎ የተላኩት ነብዩ መሐመድ የሰበኩት እውነተኛውን ኢየሱስ ነው ይበቃሃል بسم الله الرحمن الله وحده والصلاه والسلام على من لا نبي بعده وبعد ምእመናንና ምእመናት ሞስ ጨመር በሌላማ አካባቢ የምትገኙ በውጭው ዓለም ላይ ማለት ነው እዚህማ አካባቢ ምናልባት ተከታትላችሁ ልታዳምጡ የምትፈልጉ ካላችሁ በዚህ ላይ ላስተላልፍ የምፈልገው መልእክት ነብዩ ኢሳ አለይሂ ሰላም በእስልምናም ይሁን በክርስቲና ነብይና ሰው ነው ከሰውነት ውጪ ማንነት የለውም እስላም ይሄን ነው የሚያስተምረው እዚህ ጋር የሐሰት ሰበካ ነው እስላም በዚህ ላይ ያስቀመጠውን ነገር ለማስቀመጥ ፈልጋለሁ እስልምና ማለት ለዓለማት ህዝብ በሙሉ በተላኩ በነብዩ መሐመድ አለይሂ ሰላቱ ወሰለም አማካይነት የተሰጠ እውነተኛ ጎዳና ነው ነብያት በሙሉ የተላኩት በተውሂድ ነው ከተውሂድ ውጪ ሌላ እምነትም ሆነ ሌላ ሰበካ የለም ነብዩ ኢሳ አለይሂ ሰላም አልተሰቀለም አልተገደለም የሰው ልጅ ኃጢአት የሚማረው ንስሐ በመግባት ብቻ ነው ከንስሐ ውጪ ሌላ የኃጢአት ምህረት መንገድ የለም ነብዩ ኢየሱስ ብሎ ማለት ነብይና ለሰው ልጆች ለእስራኤላውያን ብቻ በነብይነት የተላከ ነብይ ነው ከነብይነት ያለፈ ሌላ ማንነት የለውም الله ያለው ምንድነው انما المسيح عيسى ابن مريم رسول الله المسيح عيسى يا الله መልእክተኛ ነው እንጂ ሌላ ነገር አይደለም ይላል وامه صديقه كان ياكلان الطعام انظر كيف نبين لهم الايات ثم انظر ان يؤفكون ይላል ايه ማለት ምን ማለት ነው الله سبحانه وتعالى ነብዩ ኢሳንም ሆነ እናትየውን ለምንድን የላካቸው ለዓለማት ተአምር ለማድረግ ብቻና ብቻ ነው ማለት ነው ይሄ ማለት በሐቅ ላይ የተመሰረተ እውነተኛ የሆነውን እስልምናን የሚያመላክተን ነው እስላም ብሎ ማለት የሰው ልጆች መፈጠሪያ ጎዳና ነው ነብዩ ኢሳ ሙስሊም ነብይ እንጂ ካፊር ወይም አይሁዳዊ ወይም ነስራኒ አይደለም ይሄን አስበልክቶ ሁሉም ሰው ማወቅ አለበት በየመንገዱ የሚሰበኩ ከዚህ ወጣ ያሉ ሰበካዎች በሙሉ የሐሰትና የኃጢአት ሰበካዎች ናቸው ማለት ነው ማንም ሰው ቢሆን ሐቅ ላይ የተመሰረተን እውነት ነው መስማትም መቀበልም ያለበት ነብዩላህ ኢሳ አለይሂ ሰላም በኒ እስራኤሎች ሊገድሉት ፈልገው ነበር ነገር ግን አላገኙም አልሰቀሉትም አልተገደለም አልተሰቀለም እሱ نبى الله سبحانه وتعالى من درجه بل رفعه الله إليه وكان الله عزيزا حكيما نبي يسوس منه مالت نبي ينجي سو ينجي فتاري أملاك አይደለም እንደዛ አይነቶቹ ሰበካዎች በአጠቃላይ የሰው ልጅ ገደል የሚከቱ ወደ ኃጢአት መንገድ የሚወስዱ ሰበካዎች ናቸው እዚህ ጋር እየተሰበከ የምታዩት ማለት ነው ነብዩላህ ኢሳ አለይሂ ሰላም እንድና ያስተማረው ያስተማረው ነገር ምንድነው لقد كفر الذين قالوا ان الله هو المسيح ابن مريم وقال المسيح يا بني اسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار الله عز وجل المسيح عيسى توحيدنا لبني إسرائيل تستمرتشو إن انتقزون على العالم يسوس مالت نبي ينجي فطور ينجي فطار አይደለም نبي ينجي ጌታ አይደለም ባሪያ እንጂ አምላክ አይደለም ከአምላክነት ያለፈ ከአምላክነት የተለየ የሆነ ፍጡርነት ነው የተሰጠው ለሱ ነብይ እንጂ ሰው እንጂ አምላክ አይደለም አምላክ ነኝ ብሎ አልሰበከም በእትኛውም ቦታ እውነት መሰበክ አለበት እውነት አርነት ያወጣችኋል እውነተኛን አምላክ በብቸኝነት ተገዙ እሱን መገዛት ያድናል ያ እውነተኛ አምላክ አላህ ነው ነብዩላህ ኢሳ አልሞተም አልተሰቀለም አልተገደለም ማንም አልገደለውም አልሰቀለውም እሱ ወደ ሰማያት አርጓል ለሰው ልጆች ኃጢአት ስርየት የተሰጠው ከኃጢአታቸው የሰው ልጆች ወደ ፈጣሪ ሊመለሱ ብቻና ብቻ ነው ይሄን አስወልክቶ ጥያቄ አቅርቤ ነበር ሊቀበለኝ አልፈለገም ፈቃደኛም አይደለም ያለው ኢንተርቪው አልፈልግም ብሏል ይሄ የሚሰብከው ገናችን የምትመለከቱት ማለት ነው ስለዚህ እውነት አርነት ያወጣቸዋል ሰማያትና ምድርን የፈጠረን አምላክ በብቸኝነት መገዛት አርነት ያወጣል እሱ ማለት አላህ ብቻ ነው ነብዩላህ ኢሳን እናቲቱም ጭምር የተፈጠረችው ከፈጣሪ ነው ፈጣሪ አንድ አምላክ ብቻ ነው ፈጣሪ አንድ አምላክ ብቻ ነው ሁለትና ሶስት አማልክት የለም ነብይ ነው ነብይ ኢየሱስ ነብይ ነው ለእስራኤላውያን ብቻ ነው የተላከው በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንክ አንተም ብቻ የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል ይሄን የተቀበልክ ጊዜ ብቻ ትድናለህ ከዛ ውጪ መዳን የለም ለማንም መዳን አልተሰጠውም እውነተኛን ጎዳና እስላምን በመቀበል ብቻ ሰዎች ይድናሉ ከዛ ውጪ መዳን የለም ከእስላም ሌላ ሃይማኖት የለም ነብዩ ኢየሱስ ክርስቶስ በእስላም ነው የተላከው ባይሁድነትም ሆነ ክርስትናን ሊያውጅ አልተላከም ይህን እውነተኛን ጎዳና በመከተል ነፃ ውጡ የሐሰትን ሰበካ አትስበኩ የሐሰት ሰበካ ሐሰተኞች ነቢያት ይመጣሉ ብሎ ሐዲስ ኪዳን ማቴዎስ ወንጌል ላይ በምዕራፍ 24 ቁጥር 24 ላይ ተጽፏል ያን አስመልክተህ አንተ እውነቱን ተከተል አልቀበልም ብሎ ነው እንቢ ብሎ ነው ጥያቄ አልሰማም ማለት ስላልሰማ እኔም ደግሞ የራሴን ሜሴጅ አስተላልፋለሁ ማለት ነው